ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ከኦሮሚያ 11 የሚቀርብላችሁ ሰሞነኛ የአማርኛ መረጃችን ነው። መረጃዎቹን እያደረስኩኝ ያንቱ አብዲ አብራችሁ ቆያለሁ። ስድስተኛው የኢሬቻ ፎረም በፊንፊኔ እየተካሄደ ይገኛል። ስድስተኛው የኢሬቻ ፎረም ፊንፊኔ በሚገኘው የአድዋ ድል መታሰቢያ እየተካሄደ ነው። በፎረሙ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ፣ የፊንፊኔ ከተማ አስተዳደር ከንቲባ አዳነች አቤቤ፣ የፌዴራልና የክልሉ ከፍተኛ የስራ ኃላፊዎች፣ አባገዳዎች፣ አደ ሲንቄዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ፎረሙ እየተካሄደ የሚገኘው ኢሬቻ ለባህላችን ህዳሴ በሚል መሪ ሀሳብ ነው ተብሏል። የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምቢ ሩ በፎረሙ ላይ ባደረጉት ንግግር ኢሬቻን በተባበሩ መንግስታት የትምህርት የሳይንስና ባህል ድርጅት ዩኔስኮ ለማስመዝገብ እየተሰራ መሆኑን ገልጸዋል። ኢሬቻን በዓለም ቅርስነት ለማስመዝገብ በሚከናወነው ስራም ኢትዮጵያውያን ድጋፍ እንዲያደርጉ ጠይቀዋል። ደራርቱ ተስፋዬ የኦሮሚያ ሚስ ቱሪዝም አሸናፊ ሆነች። በኦሮሚያ ቱሪዝም ኮሚሽን ለሶስት ቀናት ሲካሄድ የቆየው የኦሮሚያ ቱሪዝም ሳምንት መርሃ ግብር ተጠናቋል። የቱሪዝም ሳምንት መዝጊያ ስነ ስርዓቱ የኦሮሚያ ክልል ፕሬዚደንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ባለስልጣናት በተገኙበት ተካሂዷል። በዝግጅቱ ማጠቃለያ የተካሄደው የሚስ ቱሪዝም ውድድር በደራርቱ ተስፋዬ አሸናፊነት ተጠናቋል። ወጣቷ የ2017 የኦሮሚያ ሚስ ቱሪዝም አሸናፊ በመሆን ከአምናዋ ሚስ ቱሪዝም 2016 አሸናፊ ማህደር ፍቃዱ ዘውዱን ተረክባለች። በጅቡቲ የባህር ዳርቻ ሁለት ጀልባዎች ሰምጠው ህይወታቸው ያለፈው 48 ሰዎች ኢትዮጵያውያን መሆናቸው ተነገረም። መስከረም 1 2017 አመሻሽ ላይ በጅቡቲ የባህር ዳርቻ ፍልሰተኞችን አሳፍረው የነበሩ ሁለት ጀልባዎች ሰጥመው 48 ፍልሰተኞች ህይወታቸው ማለፉን መዘገባችን ይታወሳል። ይህን አስመልክቶ በጅቡቲ የሚገኘው የኢትዮጵያ ኤምባሲ ባወጣው የሀዘን መግለጫ በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከታቸው አካላት አረጋግጫለሁ ብሏል። በጀልባዎቹ ተሳፍረው ከነበሩት ኢትዮጵያውያን መካከል 197 ፍልሰተኞች ከአደጋው ተርፈው ኦቡክ በሚገኘው ዓለም አቀፍ የስደተኞች ካምፕ መድረሳቸውን አስታውቋል። አደጋውን ተከትሎ ህይወታቸው ካለፈው 48 ኢትዮጵያውያን በተጨማሪ በጀልባዎቹ ተሳፍረው የነበሩ 75 ፍልሰተኞችን አካል የመፈለጉ ስራ በነፍስ አድን ሰራተኞች መቀጠሉን ኤምባሲው አስታውቋል። ኤምባሲው በዚህ ከባድ አደጋ ምክንያት ህይወታቸውን ላጡ ዜጎቻችን የተሰማውን ጥልቅ ሀዘን በመግለጽ በህገወጥ ሰዎች ዝውውር ምክንያት በየጊዜው እየደረሰ ያለውን ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰሩ ይገባል ሲል አሳስቧል። የዋጋ ንረቱን መቋቋም ያልቻሉት የዩኒቨርሲቲ መምህራን ከፍተኛ የስነ ልቦና ተጽዕኖ ውስጥ መሆናቸውን ገለጹ። ከተለያዩ የሀገሪቱ ክፍሎች ኦሮሚያ 11 ያነጋገራቸው የዩኒቨርሲቲ መምህራን የደሞዝ ስኬላቸው የሀገሪቱን የኢኮኖሚ ግሽበት ያላገናዘበ መሆኑን ገልጸው ችግሩ ልዩ ትኩረት የሚሻ አንገብጋቢ ጉዳይ መሆኑን አመላክተዋል። ዝርዝር ዘገባውን ተከታትለን እንመለስ። የዋጋ ንረቱን መቋቋም ያልቻሉ ዩኒቨርሲቲ መምህራን ከፍተኛ የስነ ልቦና ተጽዕኖ ውስጥ መሆናቸውን ገለጹ። ከተለያዩ የሀገሪቱ ክፍል ኦሮሚያ 11 ያነጋገራቸው ዩኒቨርሲቲ መምህራን የደሞዝ ስኬላቸው የሀገሪቱን የኢኮኖሚ ግሽበት ያላማከለ መሆኑን ገልጸው ችግሩ ልዩ ትኩረት የሚሻ አንገብጋቢ ጉዳይ መሆኑን አመላክተዋል። ከመቱ ዩኒቨርሲቲ በደሌ ካምፓስ ኦሮሚያ 11 ያነጋገረው መምህር አሁን ባለው ሁኔታ በቀን 3 የመመገብ የማንችልበት ደረጃ ላይ ደርሰናል ብሏል። አሁን ያለው የመምህራን የደሞዝ ስኬል የኑሮ ውድነቱን ያላገናዘበ መሆኑን ይናገራል። እንደ መምህሩ ገለጻ የሀገሪቱን የወደፊት ትውልድ በማነጽ የእውቀትና የስልጣኔ ምሰሶ የሆኑት መምህራን የኑሮ ውድነቱን ተከትሎ የቤት ክራይ ጭማሪን መቋቋም ባለመቻላቸው ተደብቀው በተማሪዎች ዶርም ውስጥ ለማደር መገደዳቸውን ገልጿል። አያይዞም እኛ መምህራን ልብሳችንን ለመቀየር የአመት በዓልን መጠበቅ እየተለመደ መጥቷል። ይህም በምናስተምራቸው ተማሪዎች ፊት የበታችነት ስሜት እየፈጠረብን ነው ብሏል። በተመሳሳይ ከወለጋ ዩኒቨርሲቲ ኦሮሚያ 11 ያነጋገረው መምህር የነገ ሀገር ተረካቢ ተማሪዎችን እያነጽን እኛ ግን የገዛ ልጆቻችንን ለማስተማር ተስኖናል ብሏል። በተለይም በከተሞች አካባቢ የቤት ክራይ ዋጋ ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጾ በዚህም ሳቢያ ልጆችና ቤተሰቦቻቸውን በእናትና አባቶቻቸው ዘንድ ጥለው ብቻቸውን ለመኖር መገደዳቸውን ገልጿል። በዚህ እድሜያችን ቤተሰቦቻችንን ለመጦር ሲገባን ለቤተሰቦቻችን ሁለተኛ ሸክም መሆናችን ለሞራል ውድቀት አጋልጦናል ሲሉ በሀዘን ስሜት ውስጥ ሆነው ያሉበትን ሁኔታ ይናገራሉ።
አክለውም በአሁኑ ወቅት የቤት ክራይ ዋጋ ከአንዳንድ መምህራን የወር ደሞዝ ጋር እኩል መሆኑን ይናገራሉ። በሀገር አቀፍ ደረጃ ከ80% በላይ የሚሆኑ መምህራን በቤት ክራይ ውስጥ እንደሚኖሩ ጥናቶች ያመላክታሉ። ሌላኛው ከወለጋ ዩኒቨርሲቲ ለኦሮሚያ 11 ሀሳቡን ያጋራው መምህር መንግስት በዚህ ዓመት ከዝቅተኛ እስከ ከፍተኛ ደረጃ ላይ ለሚገኙ መምህራን የደሞዝ ማስተካከያ ማድረጉን ገልጿል። ነገር ግን የደሞዝ ጭማሪው ችግራችንን ከመቅረፍ ይልቅ ይበልጥ አባብሶታል ይላል። ለአብነትም የደሞዝ ጭማሪው ከተሰማበት ጀምሮ የዋጋ ግሽበቱ በጥፍ መጨመሩን ገልጾ መንግስት የደሞዝ ጭማሪው ላይ ብቻ ሳይሆን የገበያውን ሁኔታ በማረጋጋት ላይ ትኩረት ሰጥቶ መስራት እንደሚገባው ጠቁሟል። ተማሪዎችን አሳፍሮ ወደ መቅደላ አምባ ዩኒቨርሲቲ ሲጓዝ የነበረ ተሽከርካሪ ባጋጠመው የትራፊክ አደጋ የሰባት ሰዎች ህይወት አለፈ። በሰሜን ወሎ ዞን ጉባላፍቶ ወረዳ ተማሪዎችን አሳፍሮ ወደ መቅደላ አምባ ዩኒቨርሲቲ ሲጓዝ የነበረ ተሽከርካሪ ባጋጠመው የትራፊክ አደጋ የሰባት ሰዎች ህይወት አልፏል። አደጋው የደረሰው በትላንትናው ዕለት ከባህር ዳር ተነስቶ ወደ መቅደላ አምባ ዩኒቨርሲቲ ተማሪዎችን ጭኖ ሲጓዝ የነበረ ተሽከርካሪ ተገልብጦ መሆኑ ተነግሯል። በአደጋው ተሽከርካሪው ጭኗቸው ከነበረው 21 ሰዎች ውስጥ 7ቱ ህይወታቸው ሲያልፍ 14 ሰዎች ከባድና ቀላል ጉዳት ደርሶባቸው ወደ ጤና ጣቢያና ሆስፒታል መወሰዳቸው ተገልጿል። በኢትዮጵያ ባለፉት 9 ወራት ከ1000 በላይ ሰዎች በወባ ወረርሽኝ ህይወታቸው ማለፉ ተገለጸ። ካለፈው ዓመት ጥር ወር አንስቶ በኢትዮጵያ ከ1000 በላይ ሰዎች በወባ ወረርሽኝ ሳቢያ ለህልፈተ ህይወት መዳረጋቸውንና ሌሎች ቁጥራቸው 6 ሚሊዮን የሚደርሱ በወረርሽኙ መጠቃታቸውን የመንግስታቱ ድርጅት የእርዳታ ማስተባበሪያ ቢሮ UNOCHA አስታወቀ። ድርጅቱ ከትላንት በስቲያ ባወጣው ጋዜጣዊ መግለጫ የተባለው አሃዝ ካለፈው ዓመት ጋር ሲነጻጸር የበሽታው ስርጭት መጨመሩን ማሳየቱን አመላክቷል። ከአንዳንድ ተቋማት የሚወጡት ዘገባዎች ለወረርሽኙ ተጋላጩን ሰው ቁጥር አስመልክተው የሚሰጡ ግምቶች የሚያካትቱ በመሆናቸው አጠቃላይ አሃዙ ከፍ ሊል መቻሉን ተመላክቷል። ይህም ሆኖ በየሳምንቱ እስከ 200,000 የሚደርስ ህዝብ ለወባ ወረርሽኝ ተጋላጭ መሆኑንና ለህልፈት የሚደረገው ሰው ቁጥር ግን በሪፖርቱ ከተመላከተው በአንጻሩ ያነሰ እንደሆነ ተነግሯል። በሊባኖስ የሚኖሩ ኢትዮጵያውያን ወደ ሀገራችን መልሱን እያሉ ይገኛሉ። መንግስት በበኩሉ ሁሉንም መንገድ ተጠቅሜ ዜጎችን ለመመለስ እየሰራው ነው ብሏል። እስራኤል በሊባኖስ እያካሄደች ባለችው ዘመቻ በቀጠናው ያለው የጸጥታ ስጋትና ውጥረት ማየሉን ተከትሎ በሊባኖስ የሚኖሩ ኢትዮጵያውያን ወደ ሀገራቸው ለመመለስ በመጠየቅ ላይ ይገኛሉ። እስራኤል በሊባኖስ በሚንቀሳቀሱ የህዝቡላ ታጣቂዎች ላይ እየፈጸመች ባለችው ጥቃት ለከፍተኛ ሰቆቃና መረበሽ መዳረጋቸውን ከኦሮሚያ 11 ጋር ቆይታ ያደረጉ በሊባኖስ የሚኖሩ ኢትዮጵያውያን ገልጸዋል። የኢትዮጵያ መንግስት በበኩሉ በሊባኖስ በተፈጠረው ወቅታዊ ሁኔታ ለችግር ተጋላጭ የሆኑ ኢትዮጵያውያንን ወደ ሀገራቸው ለመመለስ ብሔራዊ ኮሚቴ አቋቁሞ እየሰራ መሆኑን አስታውቋል። በመጨረሻም በመካከለኛው ምስራቅ ቀጠና የእስራኤልና የኢራን የናታንያሁና የአንቶላህ አሊ ካሚኒ የፊት ለፊት ውጊያ አይቀሬ ነው ሲሉ ተንታኞች ይናገራሉ። የሁለቱ ሀገራት ሽኩቻ አሜሪካንን በቀጥታ እንዳያስገባ ተሰግቷል። ዝርዝሩ እንደሚከተለው ይቀርባል። በመካከለኛው ምስራቅ ቀጠና የእስራኤልና የኢራን የናታንያሁና የአንቶላህ አሊ ካሚኒ የፊት ለፊት ውጊያ አይቀሬ እየመሰለ ነው። ኢራን ከእስራኤል ጋር የምታደርገውን ውጊያ በቀጥታ ከገባችበት ቀናት ተቆጥሯል። ከስድስት ወራት ባነሰ ጊዜ ውስጥ ኢራን 200 ሚሳኤሎችን በእስራኤል ሰማይ ላይ ማዝነብ በመካከለኛው ምስራቅ ቀጠና አዲስ የጦርነት ነጋሪ ጉስማ ተደርጎ ተቆጥሯል። ከጥቃቱ በኋላ የእስራኤል ጠቅላይ ሚኒስትር ቤንያሚን ናታንያሁ ጠንካራ የአጸፋ እርምጃ እንደሚወስዱ ለመዛት ሰዓታት አልፈጀባቸውም። ለሁለት ቀናት የስራ ጉብኝት በኳታር የከተሙት የኢራኑ ጠቅላይ ሚኒስትር እስራኤል ቅንጣት ስህተት ከሰራች ከባድ ዋጋ እናስከፍላታለን ሲሉ መዛታቸው ኢራን በእስራኤል ላይ የወሰደችው እርምጃ የማስጠንቀቂያ ያህል እንጂ ዋናው ቅጣት ገና መሆኑን አሳይቷል። ከሐማስ መሪዎች ጋር የመከሩት የኢራኑ ፕሬዚደንት እስራኤል ሆይ የአጸፋ ምላሽ ለመውሰድ ከከጀልሽ ደግመሽ አስቢበት ሲሉ ማስጠንቀቃቸውም ነው የተሰማው። ከሀገሪቷ መከላከያ ስርዓት አልፎ እስራኤልን የመታው የኢራን ጥቃት በጥንቃቄ የተከናወነ ነው የሚሉት ተንታኞች ኢራን በጥቃቱ አነስተኛ አቅም እንደተጠቀመችና በእስራኤልና አጋሮቿ አይን ደካማ ሆና የመታየቷን ጉዳይ ለመቀየር ያለመ ነው ተብሏል። በእስራኤል የሚቃጣባት አጸፋ ካለ ግን የኒውክሌር ኃይልን ጨምሮ እስካሁን ያልተጠቀመቻቸውን የጦር መሳሪያዎች እስራኤል ላይ ልትጠቀም እንደምትችል ግምቶች ሰፍረዋል። ይህንን ሀሳብ ያጠናከሩት ፕሬዚዳንት ፔዚሽኪያን የእስራኤል ባላንጣዎች በአንድ እንዲሰለ ባለፉት ጥሪ ባደረጉበት ንግግራቸው ኢራንም ሆነች ሌሎች ሀገራት የእስራኤልን የጥፋት ሴራ ከዚህ በላይ መታገስ እንደሌለባቸው አሳስበዋል።
ባሳለፍነው ሚያዝያ ወር በቴህራን የሃንያን ግድያ ተከትሎ ኢራን በእስራኤል ላይ ካስወነጨፈቻቸው ሚሳኤሎች በኋላ እስራኤልም በኢራን ላይ ተመሳሳይ እርምጃ መውሰዳ ይታወሳል። የአሁኑ የእስራኤል አጸፋ ግን ከስካሁኑ የከፋ ይሆናል የሚሉት ተንታኞች ከኒኩለር ማብላያዎች እስከ ነዳጅ ማውጫ መሰረተ ልማቶች ድረስ የኢራን ወታደራዊ ስፍራዎች ላይ ከባድ ጥቃት የመውሰድ አማራጮችን እያጤነች መሆኑን አልጀዚራ የእስራኤል ጦር ቃል አቀባይን ዋቢ አድርጎ ዘግቧል። እንዲሁም እስራኤል አብዮታዊ ዘብ ኃይል ከፍተኛ ኃላፊዎች ላይ ያነጣጠረ ጥቃት ልትፈጽም እንደምትችል ስጋት አይሏል። በዚህም ምክንያት የኢራኑ መሪ አንቶላህ አሊ ካሚኒ ደህንነቱ ወደ ተረጋገጠ ሚስጥራዊ ስፍራ እንዲዘዋወሩ ተደርጓል። የብቻ አይደለም አንቶኒዮ አሊ ካሚኒ እስራኤል ሐሰን ነስረላን ከመግደሏ ከቀናት በፊት ነስረላህ ሊባኖስን ለቀው እንዲወጡ አስጠንቅቀዋቸው ነበር ተብሏል። ዳሩ ምን ዋጋለው ባሳለፍነው አርብ ጀነራል ኒል ፎሩሻን እና የቀድሞ የህዝቡላህ መሪ በህዝቡላህ ዋና መስሪያ ቤት በስብሰባ ላይ ሳሉ የእስራኤል ሚሳኤሎች ህልማቸውን በአጭሩ አስቀርተዋል። ምናልባትም ነስረላ በደህንነት ተቋማቸው ተማምነው የአያቶላን ማስጠንቀቂያ ችላ ብለው ባያልፉና ሊባኖስን ለቀው ቢወጡ በህይወት ይቆዩ ነበር የሚሉ ግምቶችም እየተሰሙ ይገኛሉ። እስራኤል በህዝቡላ ላይ እየፈጸመች ላለችው ጥቃት ለአመታት ተዘጋጅታበት እንደነበር እየወጡ ያሉ መረጃዎች ያመላክታሉ። የኢራኑ መሪ ነስረላ ከሊባኖስ እንዲወጡ ከመወትወታቸው ባሻገር ከመሞታቸው ቀደም ብሎ ሄዝቡላ ከእስራኤል ጋር የተኩስ አቁም ስምምነት ለማድረግ ተስማምተው እንደነበር ተነግሯል። ጅብ ከሄደ ውሻ ጮና ነው ነገሩ። ስምምነቱ ከነበር ባሻገር አሁን ላይ ያለውን የቀጠናውን ሁኔታ አይቀይርም። ኢራንን የእግር እሳት ሆኖ የሚለበልባትና በእስራኤል ላይ የሚሳኤል ዶፍ ለማዝነብ ምክንያት የሆናት የነስረላ ግድያ ብቻ አይደለም። ባሳለፍነው መጋቢት ወር የእስራኤልና ሐማስ ጦርነት ስድስተኛ ወሩ ሊደፍን ጥቂት ቀናት ሲቀሩት እስራኤል በሶሪያ ደማስቆ በሚገኘው የእስራኤል ቆንስላ ጽህፈት ቤት ላይ በፈጸመችው የአየር ጥቃት 7 ከፍተኛ የኢራን ወታደራዊ አመራር አማካሪዎች መገደላቸው ነው። ጥቃቱ በወቅቱ በኢራን ወታደራዊ ኃይል ላይ ትልቅ ጉዳት ያደረሰ ሲሆን አያላህ አሊ ካሚኒም ጥቃቱን ተከትሎ እስራኤል ትልቅ ዋጋ ትከፍላለች ሲሉ መዛታቸው አይዘነጋም። እስራኤል የኢራንን ድንበርና ሉዓላዊነት ጥሳ ለፈጸመችው ጥቃት የእስራኤል ያህልን ጉዳት ባያደርስም ኢራን የአጸፋ እርምጃ መውሰዷ አይዘነጋም። በያዝነው ዓመት የኢራኑ ፕሬዝዳንትና የውጭ ጉዳይ ሚኒስተሩን ጨምሮ በርካታ የኢራን ሹማምንቶች በሄሊኮፕተር አደጋ ህይወታቸውን ማጣታቸው በ2024 ኢራናውያንን ማቅ አስለብሶ ሀዘናቸውን ያከበደ ሌላኛው ጉዳይ ነበር። ታዲያ ይህ ሁሉ የመከራ ዶፍ የወረደባት ኢራን ከዚህ በኋላ ልቋቋመው አልችልም በሚል ይመስላል ከእስራኤል ጋር ጦርነት ለመማዘዝ ከመቼውም ጊዜ በላይ መዘጋጀቷን ያስታወቀችው። ኢራንና እስራኤል ወደማያባራ ጦርነት የሚገቡ ከሆነ አሜሪካ ድጋፏን ለእስራኤል እንደምትሰጥ ፕሬዚዳንት ጆ ባይደን አረጋግጠዋል። ለኢራን ጥቃት ምላሽ ለመስጠት ከአጋሮቻቸው ጋር እየመከሩ መሆናቸውንም አስታውቋል። ይሁን እንጂ ባይደን የእስራኤልን የኢራን መሰረተ ልማቶችን የመምታት ሀሳብ እንደማይደግፉ አጽንኦት ሰጥተዋል። እንግዲህ ተመልካቾቻችን ለዛሬ ያዝናቸው ሰሞነኛ መረጃዎቻችን የነበሩ መረጃዎቹን በማድረስ ነያንቱ አብዲ ነበርኩ። በካሜራና ኤዲቲንግ ኢፋ አሚን አብሮ የነበር። ቀሪዎቹ የኦሮሚያ 11 ዝግጅቶች ይቀጥላሉ። እኛ በዚሁ ተሰነባበትን። ሰላም።